ሰላም እንዴት ናችሁ? የአስኖት ጆር ቤተሰቦች እንደተለመደው ዛሬም የቻፕተር 4ን ማክሮ ኢኮኖሚክ ፖሊሲ ኢንስትሩመንትስ ሁለተኛውን ፓርት ይዘን ቀርበናል። ስለዚህ በጥሞና ተከታተሉ ዘንድ እንጋብዛለሁ። እንደተለመደው ሼር፣ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ስለዚህ በባለፈው ክላሳችን ከማክሮ ኢኮኖሚክ ፖሊሲ ኢንስትሩመንቶች መካከል ፊዚካል ፖሊሲን አይተናል። ጀነራሊ ማክሮ ኢኮኖሚክ ፖሊሲ ምንድነው? ኢንስትሩመንቶቹ እነማን ናቸው? አራት የማክሮ ኢኮኖሚክ ፖሊሲ አሉ ብለን ነበረ። ከነሱ መካከል አንደኛው ፊዚካል ፖሊሲ ነበረ። እሱን በደንብ ለማየት ሞክረናል። ካራክተሪስቲክሶችን፣ ኮምፖነንቶችን ለማየት ሞክረናል። በዛሬው ክላሳችን ደግሞ ሞኔታሪ ፖሊሲን በደንብ እናያለን። ዋትስ ሞኔታሪ ፖሊሲ፣ ኢንስትሩመንቶቹ እነማን ናቸው፣ ኮምፖነንቶቹ ምንድን ናቸው፣ እንዲሁም ሶስተኛውን የማክሮ ኢኮኖሚክ ፖሊሲ ኢንስትሩመንትም አይተን ሁለተኛውን ፓርት በዚሁ እንጨርሳለን ማለት ነው። let's start the monetary policy. Monetary policy is the process of implementing actions by a country's national bank to control the quantity of money in the economy and supply channels. monetary policy የሚባለው በሀገሪቱ ውስጥ ያሉትን የመኒ ወይም ደግሞ የገንዘብ እንቅስቃሴዎችን የሚቆጣጠር ፖሊሲ ማለት ነው፣ ወይም ደግሞ የሚያስፈጽም ፖሊሲ ማለት ነው። በዋናነት እንደ ኢትዮጵያና በመሰል ሀገሮች ውስጥ ይህንን ነገር ሊቆጣጠር የሚችለው ናሽናል ባንክ ነው፣ ወይም ደግሞ በኢትዮጵያ ኮንቴክስት ብሔራዊ ባንክ፣ የኢትዮጵያ ብሔራዊ ባንክ የምንለው ማለት ነው። ስለዚህ ኳንቲቲ ኦፍ መኒ ኢን ዘ ኢኮኖሚ ምን አይነት ስርጭት አለው፣ የገንዘቡ መጠን እንቅስቃሴ ምን አይነት እንቅስቃሴ ያካሄደ ነው፣ ለኢንፍሌሽን ያጋልጣል ወይስ አያጋልጥም፣ ገበያው ሾክ እንዲያደርግ ያደርጋል ወይስ አያደርግም የሚለው ነገር የሚቆጣጠርልን ፖሊሲ ነው ሞኔታሪ ፖሊሲ የምንለው ማለት ነው። This involves managing money supply and interest rates to control inflation, consumption, growth and liquidity. አያችሁ፣ ይህ ሞኔታሪ ፖሊሲ ኢንስትሩመንት ዋናው ዓላማው መኒ ሰፕላይን እና ኢንተረስት ሬትን መቆጣጠር ነው። እነዚህን ኮንትሮል የሚያደርገው ለምንድን ነው? አንደኛ ኢንፍሌሽን እንዳይመጣ ነው። ሁለተኛ ኮንሰምፕሽን አፌክት እንዳይሆን ነው። ሶስተኛ ግሮዝ እንዳይጓተት ነው። የኢኮኖሚ ግሮዝ ወደ ኋላ እንዳይቀር ነው። የመጨረሻው ደግሞ የሊኩዊዲቲ እጥረት ወይም ደግሞ የገንዘብ እጥረት እንዳይከሰት ወይም ደግሞ አላግባብ የሆነ የገንዘብ ዝውውር በገበያው ላይ እንዳይከሰት ለማድረግ የሚያስችል የፖሊሲ አይነት ነው ማለት ነው። ዋናው በባለፈው ፊዚካል ፖሊሲ ምን ላይ የሚሰራበት ኤክስፔንዲቸር እና ታክስ ጋር ነው ብለን ነበር። ስለዚህ ይሄኛው ደግሞ የሚሰራው ምን ጋር ነው? መኒ ሰፕላይ ወይም ደግሞ በገበያው ላይ ያለውን የገንዘብ ስርጭት እና ኢንተረስት ሬት ላይ ነው፣ ወይም ደግሞ እንደሚባለው በአማርኛ ወለድ ነገሮች ላይ ነው የሚሰራው ማለት ነው። ምን ለማድረግ? የመኒን ሰፕላይ ኮንትሮል ለማድረግ፣ ኢንተረስት ሬቱን ኮንትሮል ለማድረግ የሚጠቀምባቸው እነዚህ ሁለት መንገዶች ነው ማለት ነው። ሌላው ናሽናል ባንክ also known as the Federal Reserve System in the US and the National Bank in Ethiopia uses inputs from macroeconomic numbers, industrial growth rates, geopolitical developments, industry concerns, survey results and government inputs. ሞኔታሪ ፖሊሲ ላይ እየሰሩ ያሉ ወይም ደግሞ ሊሰሩ የሚገባቸው ተቋማት አሉ። ለምሳሌ ቅድም እንዳልኳቸው በኢትዮጵያ ኮንቴክስት ናሽናል ባንክ ነው፣ የኢትዮጵያ ብሔራዊ ባንክ ሀገሪቱ ውስጥ ያሉ ባንኮች ሁሉ የበላይ ባንክ ነው። ስለዚህ የገንዘብ ስርጭቱን የሚቆጣጠረው ኢንትረስት ሬቱን ኮንትሮል የሚያደርገው ናሽናል ባንክ ነው። ለምሳሌ እንደምታውቁት የኢትዮጵያ ንግድ ባንክ አለ። የኢትዮጵያ ንግድ ባንክ በናሽናል ባንክ ነው ኮንትሮል የሚደረገው። ስለዚህ ኢንትረስት ሬቱ ስንት ነው? 7 ብር ነው አይደል? ኢንትረስቱ 7 ብር ነው። ለህዝብ ገንዘብ ንግድ ባንክ ጋር ሲያስቀምጥ 7% ነው ወለድ የሚታሰብለት። በተቃራኒው ደግሞ ንግድ ባንክ ላይ የተቀመጠው ገንዘብ ለኢንቨስትመንት ነው አይደል የሚለው። ስለዚህ ለኢንቨስተሮች ያንን 7% ወለድ እየከፈሉ ያስቀመጡትን ገንዘብ በ23% ወለድ ደግሞ ለእንትኖች ይሰጣሉ። ስለዚህ ይሄንን ግን የሚቆጣጠረው ይሄ ነገር ሾክ እንዳይሆን ባንኮቹ በፈለጋቸው መንገድ እንዳይጨምሩና እንዳይቀንሱ የሚያደርገው የናሽናል ባንክ ኮንትሮል ነው። የናሽናል ባንክ ደግሞ እነሱ ለምንድን ነው የሚቆጣጠራቸው? አንደኛ ኢንፍሌሽን እንዳያመጡ ነው። ሁለተኛ ግሮዙን እንዳይጎዱት ነው። የሀገሪቱን የኢኮኖሚ እድገት እንዳያጓትቱት ነው። ሶስተኛ የሊኩዊዲቲ እጥረትም እንዳይፈጸም ነው። ስለዚህ እነዚህንና መሰል ችግሮች እንዳይመጡ ብሔራዊ ባንክ በኢትዮጵያ ኮንቴክስት ሞኔታሪ ፖሊሲን በመጠቀም እነዚህ ነገሮች ያስተካክላል ማለት ነው። በአሜሪካ ስታንዳርድ ብትሄዱ ፌዴራል ሪዘርቭ የሚባል አንድ ተቋም አላቸው።
ስለዚህ በፌደራል ሪዘርቭ በኩል ነው ዩኤስዎቹ ይሄንን ኮንትሮል የሚያደርጉት። ሶ የካምፓኒ ልዩነት እንጂ ሞኔታሪ ፖሊሲ ግን ኢፌክቱ እና ስራው ኢምፕሊመንት የሚደረግበት ዋናው ዓላማው ኢንትረስት ሬትን እና መኒ ሰፕላይን ኮንትሮል ለማድረግ ነው። ሌላው ቱልስ ኦፍ ሞኔታሪ ፖሊሲ ነው። ቱሎቹ እነማን ናቸው? the national bank አሲነው እንደ ኢትዮጵያ ኮንቴክስት አሁን ያወራለ ስለ ኢትዮጵያ ኮንቴክስት ነው ያወራለ because የዩኤስን ቅድም እንዳለው ነው ናሽናል ሪዘርቭ ነው። ስለዚህ በኢትዮጵያ ኮንቴክስት that national bank ነው። the national bank indirectly influences the money supply by changing the monetary basis or reserve deposit ratios using three instruments ይቅርታ። ስለዚህ ናሽናል ባንክ ይሄን የመኒ ሰፕላዩን የሚቆጣጠረው በዋናነት በሶስት ኢንስትሩመንቶች ነው። አንደኛው ኦፕን ማርኬት ሬሽዮ ይባላል። ኦፕን ማርኬት ኦፕሬሽን ይባላል። ሁለተኛው ገቨርንመንት ቦንድ ፐርቼዝ ኤንድ ሴልስ ይባላል። እንዲሁም ሶስተኛው ትሬዠሪ ቢል ማርኬት ይባላል። ስለዚህ እነዚህ ሶስት ነገሮችን ተጠቅሞ ናሽናል ባንክ ኢንዳይሬክትሊ ቢሆን መኒ ሰፕላዩን ኢንፍሉዌንስ ያደርጋል። So the conduct of OMO ወይም ደግሞ OMO በየማናፖላጂው ኦፕን ማርኬት ኦፕሬሽን ነው። The conduct of OMO varies by countries depending on legal and institutional settings, financial system structure and security market development stages. ይህ ማለት አሁን የኢትዮጵያንና የአሜሪካን ወይም ደግሞ የዩኤስን የኢኮኖሚክ ሌቭል ታያላችሁ። የኢኮኖሚ ሌቭል እነሱ ቀዳሚዎች ናቸው። እኛ ደግሞ ከኋላ ነን ያለን፣ በጣም ከኋላ that underdeveloped country ውስጥ ያለ ነው። ምናልባትም አሁን ላይ ባለው አገላለጽ that developing ያደጉ ያሉት በሚል ተቀይሮልናል። ስለዚህ የኦፕን ማርኬት ኦፕሬሽን የሚሉትና ሌሎች ነገሮችን ህጎችን ስንጠቀማቸው ኢንስትሩመንቶችን አፕላይ ስናደርግ እንደ አሜሪካን እንደ ዩኤስ ወይም ደግሞ እንደ ሌሎቹ እንደነ ቻይና እንደነ ኢንዲያ እንደነ ጃፓን እንደነ ጀርመኒ እንደነ ብሪቴን አይደለም እንጠቀማቸው። ሶ ኦፕን ማርኬት ኦፕሬሽን ኢምፕሊሜንቴሽኑ ሲቹዌሽናል ነው ማለት ነው። ዲፔንድ ይሆናል፣ በየሀገሮቹ ይለያያል። ባላቸው የሌጋል እና ኢንስቲቱሽናል ሴቲንግ ባላቸው ህጋዊና ተቋማዊ አቀማመጥ ምቹነት፣ የፋይናንስ ስትራክቸራቸው ጠንካራ ስትራክቸር አላቸው። ለምሳሌ ዴቨሎፕድ ካንትሪዎችን ብታያቸው ስትሮንግ የሆነ ፋይናንሻል ሲስተም ነው ያላቸው። ሶ እኛ ከነሱ እኩል ይሄን ኦፕን ማርኬት ኦፕሬሽን ኢምፕሊመንት ማድረግ ይከብደናል ማለት ነው። ሌላው ሴኩሪቲ ማርኬት ዴቨሎፕመንት ስቴጅ እዚህ ጋር ሴኩሪቲ የሚለው የገንዘብ ደህንነትን ነው የሚያሳየው። ስለዚህ ማርኬቱ ዴቨሎፕድ ሆኗል ወይ? ይሄ ሌላው ፋክተር ነው ኦኤምኦን ኢምፕሊመንት ለማድረግ። ስለዚህ the conduct of OMO ወይም ደግሞ open market operation varies by countries depending on legal and institutional settings and financial system structure 2 and security market development stages። በእነዚህ በዋናነት በእነዚህ በሶስት ነገሮች ምክንያት ከሀገር የተለያየ የኦፕን ማርኬት ኦፕሬሽን ኢምፕሊሜንቴሽን አለ ማለት ነው። In the absence of its own securities, the government allocates government treasury bills to the National Bank of Ethiopia for monetary policy purposes. Like, እንደ ኢትዮጵያ ደግሞ ስናይ የራሷ የሆነ ሴኩሪቲ ከሌላት ወይም ደግሞ በሌላት ሁኔታ የራሷ የሆነ ሴኩሪቲ ማለት የገንዘብ ደህንነት የሆነ ችግር ቢያጋጥም ጀስት ሊወጣ የሚችል ገንዘብ ትሬዠሪ ውስጥ ወይም ደግሞ ግምጃ ቤት ውስጥ በሌላበት ሁኔታ and the government allocates government treasury bills to the National Bank of Ethiopia for monetary policy purposes። ያው ማለት ነው የሀገሪቱ ግምጃ ቤት አለ። ስለዚህ ሀገሪቱ የገንዘብ ደህንነት እክል ባጋጠማት ጊዜ ይህ በዚህ በሞኔታሪ ፖሊሲ አማካኝነት ከገቨርንመንት ትሬዠሪ ቢል ወይም ደግሞ የመንግስት ግምጃ ቤት ውስጥ ገንዘብ ወደ ናሽናል ባንክ ይተላለፋል። ለምን? ይሄን ሞኔታሪ ፖሊሲ ለማስፈጸም
ሞኔታሪ ፖሊሲ ለምንድን ነው የምናስፈጽመው? የገንዘብ ስርጭቱን የኢንተረስት ሬቱ ሁኔታ ለማረጋጋት። ያን ለምን እናደርጋለን? ካነ ደግሞ ቅድም እንዳልነው ኢንፍሌሽን እንዳይከሰት፣ ግሮዝ እንዳይጓተት፣ ሊኩዊዲቲ እንዳይምታታ፣ እጥረት እንዳይፈጠር እና የመሳሰሉት ነገሮች ለማሟላት እንጠቀማለን ማለት ነው። ስለዚህ ሞኔታሪ ፖሊሲ ይህን ያክል ፓወር አለው። ከመንግስት ግምጃ ቤት ወደ ብሔራዊ ባንክ ገንዘብ እስከ ማስተላለፍ የሚያስችል ስልጣን ያለው ፓወር ያለው የትኛው የፖሊሲ አካል ነው? that's monetary policy. It is not the responsibility of either physical policy or exchange rate policy or income policy በኋላ የምናያቸው ናቸው እነዚህ። ስለዚህ ዲስካውንት ሬት ምንድን ነው የሚለውን እኔ discount rate, the discount rate is the interest rate charged by the national bank to banks for borrowing funds. ዲስካውንት ሬት የሚባለው ብሔራዊ ባንክ በሌሎች ንግድ ባንኮች ላይ በኢትዮጵያ ንግድ ባንክ ሊሆን ይችላል፣ በአዋሽ ባንክ ሊሆን ይችላል፣ በቡና ሊሆን ይችላል፣ ዳሽ ሊሆን ይችላል፣ አማራ ባንክ እንዲህ ነው ኢኮፕ ሊሆን ይችላል። ስለዚህ በእነሱ ላይ የሚጥለው ኢንተረስት ነው፣ ወለድ፣ አራጣ፣ እዳም ማለት ይቻላል። ስለዚህ ብሔራዊ ባንክ በሌሎች ባንኮች ላይ በሌሎች የንግድ ባንኮች ላይ የሚጥለው ኢንተረስት ሬት ዳት ዲስካውንት ሬት ይባላል። ያ ኢንተረስት ሬት ለምንድን ነው የሚወድቀው? እነዚህ ባንኮቹ ከብሔራዊ ባንክ ገንዘብ ይወስዳሉ፣ ይበደራሉ። ስለዚህ ለዛ ብድር የሚሰጣቸው ወይም ደግሞ እነሱ የሚሰጡት ዋስትና ዳት በዲስካውንት ሬት ነው የሚታሰበው። ሶ ዲስካውንት ሬት ማለት the interest rate charged by the national bank በብሔራዊ ባንክ የሚጣል ለማን? ለባንኮች which borrows funds from the national bank ማለት ነው። So the discount rate is the interest rate charged by the national bank to banks for borrowing funds set by the board of governors. በማን ነው ይሄ ነገር ሴት የሚደረገው? በባንኩ ቦርድ ኦፍ ገቨርነር ነው። It can be adjusted for monetary policy and affect the money supply, unemployment and economic growth. ይህ ነገር በመኒ ሰፕላይ አጀስት የማይደረግ ከሆነ ጀስት ለመኒ ሰፕላይ ሾክ ሊያጋለጥ ይችላል፣ ለአንኤምፕሎይመንት ኢንክሪመንት አንድ ካዝ ሊሆን ይችላል፣ and economic growth ስታግናንት እንዲያደርግ ወይም ደግሞ ባክዋርድ እንዲሆን እንትን ሊል ይችላል። ስለዚህ ሞኔታሪ ፖሊሲ ዋናነት ያስፈልገውም ለዚህ ነው። ሌላው ኢንስትሩመንት that's required reserve ratio ምንድን ነው? required reserve ratio ማለት of funds this reserve requirement ይባላል ባጭሩ። reserve requirements are funds banks must retain to meet liabilities. Lowering this allows more capital for loans or assets while increasing them slows lending and money supply growth. reserve requirement ratio ማለት ከላይ ዲስካውንት ሬት ጋር እንዳየ ነው ሌሎች ንግድ ባንኮች ከብሔራዊ ባንክ ገንዘብ ይወስዳሉ ብለን ነበር። ስለዚህ ይህ ሪዘርቭ ሪኳየርመንት ወይም ደግሞ ሪኳየርድ ሪዘርቭ ሬሽዮ የሚባለው ሌሎች ባንኮች ከሚሰበስቡት ገንዘብ በዲፖዚት አማካኝነት ከከስተመሮቻቸው የሚሰበስቡት ገንዘብ ውስጥ የሆነ ፐርሰንት ብሔራዊ ባንክ ላይ ማስቀመጥ ማለት ነው። ይህ ምንድነው? ግዴታ ነው። ለምሳሌ በቅርቡ የምናውቀው 10% ነበር። ስለዚህ ባንኩ ካለውና ከሰበሰበው 10% ያክል ለማን ያስቀምጣል? ብሔራዊ ባንክ ላይ ያስቀምጣል ማለት ነው። ይህ ሪዘርቭ ሪኳየርመንት ይባላል። ግዴታ የሚቀመጥ ነው፣ ሪኳየርድ ነው። ከስሙ እንደምንረዳው ሪኳየርድ ነው። እንዲሁም ሬሽዮ ነው። ያ ማለት ምንድነው? ዲፖዚት ከተደረገው የሆነ ፐርሰንት ያክል ብሔራዊ ባንክ ጋር ይቀመጣል ማለት ነው። ሶ ይሄንን ሪዘርቭ ሪኳየርመንት ሎወር ማድረግ ሞር ካፒታልስ ፎር ሎንስ ኦር አሴትስ ማድረግ ነው። ኢንክሪዝ ማድረግ ደግሞ ለንዲንግን ስሎው ማድረግ ነው ይላል። ኤንድ መኒ ሰፕላይ ግሮዝ እንዲሆን ያደርጋል። ሶ ቤዚካሊ እዚህ ጋር ትውት የሚገባው ሪዘርቭ ሪኳየርመንት ማለት ባንኮቹ ሊያቢሊቲያቸውን ወይም ደግሞ እዳቸውን ሚት ለማድረግ ብሔራዊ ባንክ ጋር የሚያስቀምጡት ያላቸው የዲፖዚት ሰም ፐርሰንቴጅ ነው ማለት ነው። The National Bank of Ethiopia (NBA) controls bank liquidity by adjusting reserve requirement.
አየህ ብሔራዊ ባንክ የሊኩዊዲቲ ኮንትሮል የሚያደርገው ሪዘርቭ ሪኳየርመንቱን አጀስት ማድረግ ነው። ያ ማለት የሊኩዊዲቲውን ሁኔታ በማየት ቫሪ ሲያደርግ ሃይሊ ቫሪ ሲያደርግ ሬዝ ሲያደርግ ወይም ደግሞ ዳውን ሲያደርግ ሪዘርቭ ሪኳየርመንቱን ሬዝ ኤንድ ዳውን በማድረግ ያስተካክለዋል ማለት ነው። ቢካዝ ብሔራዊ ባንክ በሌሎች ባንኮች ላይ ስልጣን አለው። ስለዚህ ሪዘርቭ ሪኳየርመንቱንም የመጨመርም የመቀነስም ስልጣን አለው። ስለዚህ ሊኩዊዲቲን ኮንትሮል ለማድረግ ሪዘርቭ ሪኳየርመንትን አጀስት በማድረግ ማስተካከል ይችላል ማለት ነው። ማን? ናሽናል ባንክ ኦፍ ኢትዮጵያ in Ethiopian context. In 2012 case ብናይ the National Bank of Ethiopia reduced the minimum deposit reserve and liquid assets to deposit ratio to encourage lending to export sectors. የ2012 ኬዝ ነው። ብሔራዊ ባንክ ሪዘርቭ ሪኳየርመንቱን ዲክሪዝ አደረገ፣ እንዲሁም ሊኩዊድ አሴቱን ማለት ነው። ሊኩዊድ አሴት ቱ ዲፖዚት ሬሽዮ ለምን? ለንዲንጉን ኢንክሪዝ ለማድረግ። ምን ማለት መሰላችሁ? ከላይ ሪዘርቭ ሪኳየርመንት ላይ ለማየት እንደሞከር ነው ሎወሪንግ ሪዘርቭ ሪኳየርመንት አሎውስ ሞር ካፒታል ፎር ሎንስ ኦር አሴትስ ብለናል። ከምኖች አንጻር ነው? ከንግድ ባንኮች አንጻር ነው። ሪዘርቭ ሪኳየርመንቱ ለስ ሆነ ማለት ብሔራዊ ባንክ ጋር የሚያስቀምጡት መጠን ቀነሱ ማለት ነው። ስለዚህ ሌሎች ባንኮቹ ራሳቸው ላይ ካፒታላቸው ሃይ ሆነላቸው። ስለዚህ ካፒታላቸው ብዙ ከሆነ ለማበደር ብዙ ገንዘብ አግኝተዋል ማለት ነው። ነገር ግን ይህን ሪዘርቭ ሪኳየርመንቱ ደግሞ ከጨመሩት የሊኩዊዲቲ እጥረት ያጋጥማቸዋል። ምክንያቱም ብዙ ገንዘብ ብሔራዊ ባንክ ጋር አስቀምጠዋል፣ ስቶክ አድርገዋል በሪዘርቭ ሪኳየርመንት መልኩ። ስለዚህ እንደዛ ካስቀመጡ ሊኩዊዲቲ እጥረት ስለሚያጋጥማቸው፣ የገንዘብ እጥረት ስለሚያጋጥማቸው፣ የካሽ እጥረት ስለሚያጋጥማቸው የሚያበድሩት መጠን ያንሳል ማለት ነው። ስለዚህ እዚህ ጋር 2012 ኬዝ እንደዛ ነው የሚያሳየው። በ2012 ናሽናል ባንክ ዲፖዚት ሪዘርቭን ወይም ደግሞ የሪዘርቭ ሪኳየርመንቱን ሬዲዩስ አደረገ ኤንድ ሊኩዊድ አሴቱን ዲፖዚት ሬሽዮን በተመሳሳይ ማለት ነው። ምን ለማድረግ? ለንዲንግ ቱ ኤክስፖርተር ለኤክስፖርተሮች የሚበደረውን የገንዘብ መጠን ለባንኮች ነፃነት ለመስጠት ያክል ማለት ነው። So now let us say types of monetary policy. ልክ ፊዚካል ፖሊሲ ላይ እንዳየ ነው monetary policy የራሱ የሆኑ ታይፖች አሉት። monetary policies can be expansionary which lowers interest rate and stimulates borrowing, or contractionary which raises rates and reduces borrowing in the economy. monetary policy expansionary ሊሆን ይችላል። expansionary ከሆነ በኋላ በደንብ እናየዋለን። ኢንትረስት ሬቱን ሎወር የሚያደርግና ሎወር በማድረግ ኢንትረስት ሬቱን ቦሮዊንግን ስቲሙሌት የሚያደርግ ነው። or contractionary ሊሆን ይችላል። ኢንትረስት ሬቱን በመጨመር ቦሮዊንግን የሚያስቀንስ ማለት ነው። ሞር ዲፕሊ አሁን ነው expansionary monetary policy ነው። that is one types of monetary policy. in times of high unemployment high በሚሆንበት ጊዜ a country's monetary authority can implement an expansionary monetary policy. expansionary monetary policy ብቻ አይደለም unemployment high ሲሆን expansionary monetary policy የሚተገበረው ኢምፕሊመንት የሚደረገው expansionary physical policy ኢምፕሊመንት ሊደረግ ይችላል። in this case ግን expansionary monetary policy ነው። unemployment high ሲሆን a country's monetary authority can implement an expansionary policy aiming to boost economic growth and activity by lowering interest rates and promoting spending and enabling businesses and individuals to secure loans for productive activity. expansionary monetary policy ለምን ነው employment ሬት ያደርግ ኢምፕሊመንት የሚደረገው ካል ኢኮኖሚውን ቡስት ለማድረግ ነው፣ ግሮዙን ለመጨመር ነው። እንደዛ ምን ጨምረው ኢንተረስት ሬቱ ከኤክስፓንሽናሪ ሞኔታሪ ፖሊሲ ማለት ኢንተረስት ሬቱን ዲክሪዝ ማድረግ ነው። ኢንተረስት ሬት ዲክሪዝ ካደረግን ስፔንዲንግ ይጨምራል ማለት ነው። ቢኮዝ ሌላ አካል ለመንግስት የምትከፍለው ነገር አይኖርም።
ስለዚህ በባንኮች ላይ የሚጠራው ኢንትረስት ሬት ሲቀንስ that's spending ፕሮሞት ያደርጋል። ያ ማለት ነው ናሽናል ባንክ በሌሎች ባንኮች ላይ የሚጥለው ኢንትረስት ወይም ከቀነሰ that's ወይም ደግሞ በሌላ አነጋገር ባንኮቹ ሲያበድሩ ለምሳሌ ለኢንቨስተሮች ሊሆን ይችላል ሌሎች አካላት ብር ሲያበድሩ የሚያበድሩበትን መጠን የሚቀንሱ ከሆነ ስፔንዲንግ ፕሮሞት ይደረጋል። ስለዚህ ቢዝነሶች ለመበደር ፈቃደኛ ይሆናሉ። ምክንያቱም ብዙ አይከፍሉም፣ ኢንተረስት ሬቱ ቀንሷል። ስለዚህ ብዙ ሲያገኙ ገንዘብ የመበደር አቅማቸው ሲጨምርላቸው ፕሮዳክቲቪቲያቸውም ኢንክሪዝ ያደርጋል። ስለዚህ ተቋማቸውን ማስፋት ይጀምራሉ። ሶ አንኢምፕሎይመንትን ይቀንሳሉ፣ መቅጠር ይጀምራሉ ማለት ነው። ሶ ኤክስፓንሽናሪ ሞኔታሪ ፖሊሲ ዓላማው reduced high unemployment by boosting economic growth, which is lowering interest rates and promoting spending, which enables business individuals to secure loans for productive activities. ስለዚህ ኤክስፓንሽናሪ ሞኔታሪ ፖሊሲ ምንድነው? decrease interest rate, which commercial banks are lived on investors, business sectors, individuals and other parties. So ንግድ ባንኮች የተለያዩ ንግድ ባንኮች አሉ። እነሱ በሌሎች አካላት ላይ በኢንቨስተሮች ላይ ሊሆን ይችላል፣ በቢዝነስ አካሎች ሊሆን ይችላል፣ በኢንዲቪጁዋሎች ላይ ሊሆን ይችላል የሚጥሉትን ኢንተረስት ሬት ሲቀንሱ እነዛ አካላት ሞር መበደር ይፈልጋሉ። ሞር ሲበደሩ ደግሞ ሞር ስራ ለመስራት ነው። ሶ ሞር ስራ የሚሰሩ ከሆነ ሞር ይቀጥራሉ። ሞር ሲቀጥሩ አንኢምፕሎይመንት ዲክሪዝ ያደርጋል ወይም ደግሞ ኢምፕሎይመንት ኢንክሪዝ ያደርጋል ማለት ነው። major instruments of expansionary monetary policy አንደኛው reduced discount rate, reducing discount rate, one of instruments of expansionary monetary policy. The National Bank reduces discount rates to boost money supply, allowing commercial banks to take more loans and provide more to producers at lower interest rates. ብሔራዊ ባንክ ንግድ ባንኮች ላይ የሚጥለውን ዲስካውንት ሬት የሚቀንስ ከሆነ እነዚህ ኮመርሻል ባንኮችም በተመሳሳይ ኢንቨስተሮች ላይና ቢዝነስ ሴክተሮች ላይ የሚጥሉትን ኢንትረስት ሬት ይቀንሳሉ። ስለዚህ ቀነሱ ማለት ምንድነው? ኢንትረስት ሬቱ ቀነሰ ማለት እነዚህ ቢዝነስ ሴክተሮችና ኢንቨስተሮቹ የሎን ወይም ደግሞ የብድር ሴኩሪቲ ያገኛሉ ማለት ነው። ሶ ሞር ፕሮዳክቲቭ ይሆናሉ፣ ሞር ይቀጥራሉ። ሌላው ባይንግ ሴኩሪቲስ ትሩ ኦፕን ማርኬት ኦፕሬሽን። በኦፕን ማርኬት ኦፕሬሽን ሴኩሪቲን መግዛት ነው። ሴኩሪቲ ማለት ግምጃ ቤት የተቀመጠ ገንዘብ ማለት ነው። ደህንነት ምናምን እንዳይመስላችሁ ከውጭ ያለው ደህንነት የኢኮኖሚ ሴኩሪቲ ነው። ፋይናንሻል ሴኩሪቲ ማለት ነው። ሶ ባይንግ ሴኩሪቲስ ትሩ ኦፕን ማርኬት ኦፕሬሽን ኢዝ ዋን ኢንስትሩመንት ኦፍ ኤክስፓንሽናሪ ሞኔታሪ ፖሊሲ. The central bank purchases government fund bonds and securities during a depression to increase their cash stock and lending capacity. ለምሳሌ ኢኮኖሚው እንደመውደቅ ሲል ሴንትራል ባንክ ወይም ደግሞ ናሽናል ባንክ የምንለው ወይም ብሔራዊ ባንክ የምንለው ገቨርንመንት ቦንዶችን ምን ይላል? ይገዛል። ገቨርንመንት ቦንዶችን እንዲሁም ሴኩሪቲዎችን ይገዛል። ለምንድን ነው የሚገዛው? ካሹን ለመጨመር ነው። ካሹን ጨመረ ማለት ለንዲንግ ካፓሲቲ ምን ይላል ማለት ነው? ይጨምራል ማለት ነው። ሌላው ሶስተኛው ኢንስትሩመንት reducing required reserve ratio. Required reserve ratio that is ቅድም ያወራነው ማለት ነው። reserve requirement ያለው commercial banks must maintain a required reserve ratio with the central bank which is lowered during the depression to increase credit capacity. A reduced required reserve ratio የሚለውን ከreduce ዲስካውንት ሬት ጋር እንዳታምታቱት። ዲስካውንት ሬት ማለት ባንኮቹ
ወይም ደግሞ ንግድ ባንኮቹ ከሴንትራል ባንክ ገንዘብ ሲወስዱ የሚጣልባቸው አራጣ ማለት ነው። ሪኳየርድ ሪዘርቭ ሬሽዮ ወይም ደግሞ ሪዘርቭ ሪኳየርመንት ማለት ደግሞ ንግድ ባንኮቹ የግዴታ ሴንትራል ባንክ ላይ የሚያስቀምጡት ገንዘብ መጠን ማለት ነው። እንዳታምታቷቸው። So reducing required reserve ratio that commercial banks must maintain a required reserve ratio with the central bank, which is lower during a depression to increase credit capacity. Depression ሲሆን የሪዘርቭ ሪኳየርመንቱ ሬዲዩስ ያደርግላቸዋል። ምንም ክሬዲት ካፓሲቲያቸውን ኢንክሪዝ ለማድረግ ማለት ነው። So generally, expansionary monetary policy can help a recession with high unemployment and output below potential GDP. ሪሴሽንን እና ከሃይ unemployment ጋር ሪሴሽንን ለማስተካከል ያግዘናል። እንዲሁም ከኖርማል ያለው ኢኮኖሚ ፖቴንሻሊ ማምረት ከነበረው ዝቅ ብሎ የነበረውን ኢኮኖሚ that is raise ማድረግ ይችላል። one expansionary monetary policy by reducing interest rates and stimulating investment and consumption, the original agreement demand curve shifts to 81, resulting in an equilibrium at potential GDP level 700 from the following graph ማለት ነው። ይህን ግራፍ እንደምታዩት that's upward sloping ያለው still curve ቢሆንም that's short run aggregate supply curve አለ። so downward sloping that's aggregate demand curve አለ። so interest rate reduce ሲደረግ ኢንቨስትመንት ኢንክሪዝ ያደርጋል because ኢንቨስተሮቹ የመበደር አቅማቸው ስለሚጨምር ብዙ ወለድ ስለማይከፍሉ እንዲሁም ኮንሰምፕሽንም በተማሳይ ይጨምራል። so the original aggregate demand ወይም ደግሞ ኤዲ ኖት የነበረው ብላክ የነበረው ኢንተረስት ሬት ዲክሪዝ በማድረጉ ምክንያት that is shift ያደርጋል ወደ ኤዲ 1 ይሄ ምን እንዲፈጠር አደረገ? an equilibrium at potential GDP level 700 የመጀመሪያው ኢኩሊብሪየም ስንት ነበር? ኢንተረስት ሬት ባለመቀነሱ ምክንያት ጂዲፒው 600 within price level ደግሞ that's 100 ነበር I mean 90 ነበር። ነገር ግን ኢንተረስት ሬቱ ዲክሪዝ ሲያደርግ ቨርቲካል ላይ ያለው that's price level ነው። ሆሪዞንታል that's real GDP ነው ወይም ደግሞ አውትፑት። ስለዚህ ኢንተረስት ሬቱ ኢንክሪዝ ዲክሪዝ ሲያደርግ that shift ነው የሚኖረው። ፕራይስ ቢሆን ኖሮ ኢንክሪዝ ወይ ዲክሪዝ ያደረገው that movement ነበር የሚኖረው በዲማንድ ከርቭ ላይ። አሁን ግን ኢንተረስት ሬት እዚህ ጋር ያለ ቫሪያብል ስለሆነ ግራፊካሊ ያልተሳለበት ቫሪያብል ስለሆነ እሱ ኢንክሪዝ ወይም ዲክሪዝ ሲያደርግ የሽፍት ነው ወይ አፓርድ ወይ ዳውንዋርድ ሽፍት ነው የሚኖረው። ስለዚህ በዚህ ኬዝ ኢንተረስት ሬት ዲክሪዝ ስላደረገ ኢንቨስትመንት ኢንክሪዝ ስለሚያደርግ አውትፑት ኢንክሪዝ ያደርጋል። ሶ ዲማንድም አግሪጌት ዲማንድ ምን ያደርጋል? ኢንክሪዝ ያደርጋል ማለት ነው። so shift to that's 81 not shift to 81 that means there is a new equilibrium that is 700 output ተፈጠረ ማለት ነው። ይሄ በምንድን የተፈጠረው? በኤክስፓንሽናሪ ሞኔታሪ ፖሊሲ። ሰው አላማው ምንድነው? ጂዲፒን ሬዝ ማድረግ ነው። የወደቀውን ጂዲፒ ማንሳት፣ አንኤምፕሎይመንትን ዲክሪዝ ማድረግ፣ ኢንፍሌሽንን ማስተካከል that is ሁለተኛው that's contractionary monetary policy ነው። ሁለተኛው type of monetary policy that's contractionary monetary policy። ይሄ ደግሞ የኤክስፓንሽናሪ monetary policy ተቃራኒ ነው። Contractionary monetary policy involving increasing interest rates and slowing money supply growth aims to reduce inflation, slow economic growth and increase unemployment of necessary to maintain economic stability. በእርግጥ ይሄ ላይፈጸም ይችላል because እንደምታዩት በዋናነት የሚያገለግለው ምንድነው? ኢንተረስት ሬቱን ኢንክሪዝ በማድረግ እንዲሁም ደግሞ መኒ ሳፕላዩን ዲክሪዝ በማድረግ ኢንፍሌሽኑን ለማረጋጋት ኢኮኖሚ ግሮዙ የተረጋጋ እንዲሆን ለማድረግ እንዲሁም አንኤምፕሎይመንትን መጨመር ነው የሚመስለው because አሁን ከላይ ያላቸው ነገሮች በሙሉ ከሰሩ አንኤምፕሎይመንት ሬዝ ያደርጋል። so contractionary monetary policy ምንድነው የሚሰራው ካል ኢንተረስት ሬቱን ኢንክሪዝ ማድረግና መኒ ሳፕላይን መቀነስ ነው። በገበያ ላይ ያለውን የገንዘብ ስርጭት መቀነስና ወለድን ደግሞ ባንኮች ለኢንቨስተሮች የሚያበድሩትን ብድር እንዲሁም ደግሞ ናሽናል ባንክ ለኮመርሻል ባንኮች የሚሰጠውን ዲስካውንት ሬት
የሚጥለውን ዲስካውንት ሬት that's ኢንክሪዝ ማድረግ ነው። ሶ ኢንክሪዝ ስታደርገው ገበያውን ትመልሰዋለህ ማለት ነው። ሶ ኢኮኖሚክ ግሮዙ እየፈጠነ የነበረው ስሎ ታደርገዋለህ። ሶ ስሎ ሲሆን ደግሞ ቅጥር ይቆማል ማለት ነው። ቅጥር ይቀንሰዋል። ሶ ቅጥር ሲቀንስ አንኢምፕሎይመንት ይጨምራል። በጎ ጎኑ ግን ኢንፍሌሽኑን ሬዲዩስ ያደርጋል። ዋናው ታርጌቱን ኢንፍሌሽኑን ሬዲዩስ ለማድረግ ነው። ሶ እነዚህ ነገሮች ሲሰራ ደግሞ ኢኮኖሚው ስቴብል ይሆናል። ሶ በዋናነት በጣም አንስቴብል የሆነ ፒክ ላይ እየወጣ ያለን የኢኮኖሚክ ስትራክቸር that is ሜንቴን ለማድረግ ነው፣ ስቴብል ለማድረግ የምንጠቀምበት ነው ኮንትራክሽናሪ ሞኔታሪ ፖሊሲ። ሜጀር ኢንስትሩመንትስ ኦፍ ኮንትራክሽናሪ ሞኔታሪ ፖሊሲስ are አንደኛ ኢንክሪዝ ዘ ዲስካውንት ሬት፣ ቅድም እንደነበር ያልነው that's reduce the discount rate። ሶ ተቃራኒዎች ናቸው አብዛኛው እዚህ ጋር የምንጠቀማቸው። so inflation occurs when the central bank raises rates። central bank raise ያደርግ እንዲሁም increasing borrowing costs and reduce borrowings from commercial banks. This discourages borrowing and increases interest rates. So reduce loan demand. However, high interest rates encourage savings and discourage investment, reducing aggregate demand. ስለዚህ ኢንፍሌሽን የሚከሰተው አግሪጌት ዲማንድ that increase ያደርግ ነው። ዲማንድ ኢንክሪዝ ካደረገ ኢንፍሌሽን ያጋጥማል። ኦብቪየስ የሆነ ነገር ነው። ቢኮዝ ፍላጎት ጨመረ ማለት ወይ ገንዘብ ኖሯል ማለት ነው በደንብ፣ ወይ የሆነ ነገር ተፈጥሯል ማለት ነው። ስለዚህ ገንዘብ ካለ ፍላጎት ሲጨምር ዋጋ እየጨመረ ይሄዳል። ቢኮዝ ሰፕላየሮቹ እና ፕሮዲውሰሮቹ ዝም ብለው አያዩም ያንተን ፍላጎት፣ ራሳቸውም የሚፈልጉት ነገር አለ። ስለዚህ ይጨምራሉ ገንዘብ። ስለዚህ በዛ ምክንያት ኢንፍሌሽን ይከሰታል። ስለዚህ ይሄን ኢንፍሌሽን ለመቆጣጠርና በእጃቸው ላይ ያለውን ገንዘብ በኮንሱመሮች እጅ ላይ ያለውን ገንዘብ ለመሰብሰብ ምን ይደረጋል? ኢንተረስት ሬትን ኢንክሪዝ ታደርጋለህ። ኢንተረስት ሬት ኢንክሪዝ ሲያደርግ ማስቀመጥ ነው የሚፈልጉት ኮንሱመሮቹ። እዛ ጋር ምንድነው ስፔንድ ማድረግ ሳይሆን ባንክ ላይ አስቀምጠው ወለድ ማግኘት ነው የሚፈልጉት። ስለዚህ በዛ ምክንያት ይሄን ኢንፍሌሽኑ መቆጣጠር ትችላለህ። አግሪጌት ዲማንዱንም ዲክሪዝ ማድረግ ትችላለህ ማለት ነው። ቢኮዝ ብራቸው ወደ ባንክ እያስገቡ ስለሆነ። ሶ ዲስካውንት ሬትም ኢንክሪዝ የምታደርገው ባንኮቹ ኢንተረስት ሬታቸው እንዲጨምር ነው። አሁን ዲስካውንት ሬት ማለት ናሽናል ባንክ በባንኮች ላይ የሚጥለው ኢንተረስት ነው ብለናል። ስለዚህ ናሽናል ባንክ በኮመርሻል ባንኮች ላይ ዲስካውንት ሬቱን ኢንክሪዝ ሲያደርግ እነሱ ይሄን ነገር ሚት ሊያደርጉት የሚችሉት እነሱን በሌሎች ላይ ታች ኢንክሪዝ በማድረግ ነው እንት ነው። ስለዚህ ኢንተረስት ሬት ኢንክሪዝ ሲያደርግ ሰዎች ይቆጥባሉ፣ ገንዘብ ያስገባሉ ማለት ወደ ባንክ ብዙ እንዲወልድላቸው ስለሚፈልጉ። ስለዚህ ቦሮዊንግ that is ኮስቲ ይሆናል፣ መበደር ከባድ ይሆናል። መበደር ከባድ ከሆነ ደግሞ ዲማንድ ይቀንሳል፣ ሬዲዩስ ሎን ዲማንድ ይቀንሳል፣ የመበደር ፍላጎት ይቀንሳል። በምን ምክንያት? ኢንተረስት ሬት ሃይ ስለሆነ። ስለዚህ ሴቪንግ ምን ይላል? ኢንክሪዝ ያደርጋል ማለት ነው። ሴቪንግ ኢንተረስት ሬት ሃይ ስለሆነ ሴቪንግ ኢንክሪዝ ያደርጋል። ሶ ኢንቨስትመንት በሌላ ነገር ዲስከሬጅ ያደርጋል ማለት ነው። ሴቪንግ ካለ ቁጠባ ካለ በምን ኢንቨስት ታደርጋለህ? ኦልሬዲ ባንክ ላይ አስቀምጠዋል። ስለዚህ አግሪጌት ዲማንድ ዲክሪዝ ይሆናል ማለት ነው። ሌላው ሴሊንግ ሴኩሪቲስ through open market operation። ቅድም ፐርቼዚንግ ነበር ያለው። ኢንፍሌሽን causes central banks to sell government securities to commercial banks, reducing their cash reserves and loans capacity, absorbing liquidity, leading to decreased investment and aggregate demand. So investment and aggregate demand decrease ለማድረግ በኦፕን ማርኬት ኦፕሬሽን ሴንትራል ባንክ ለኮመርሻል ባንኮቹ ሴኩሪቲዎችን ሴል ያደርጋል ማለት ነው። ሶ ኤሙ ምንድነው? ካሽ ሪዘርቭን ሬዲዩስ ማድረግ ነው። እንዲሁም ሎን ካፓሲቲን መቀነስ ነው። ሎን ካፓሲቲ ለምን ይቀንሳል? ታክስ አግሪጌት ዲማንድ ዋናው ዓላማ አግሪጌት ዲማንድ ሬዲዩስ ማድረግ ስለሆነ ኢንፍሌሽን ለመቆጣጠር። ሌላው ኢንክሪዝ ዘ ሪዘርቭ ሪኳየርመንት ነው። ሶ ሪዘርቭ ሪኳየርመንቱን ኢንክሪዝ ማድረግ ነው። ወይም ደግሞ ንግድ ባንኮቹ ሴንትራል ባንክ ላይ የሚያስቀምጡትን ፐርሰንቴጅ መጨመር ነው። በምን ጊዜ? በኢንፍሌሽን ጊዜ። ሶ the central bank increases the reserve requirement thereby curtailing the lending capacity of commercial bank። ስለዚህ ኮመርሻል ባንኮች
የማበደር አቅማቸው ይቀንሳል። ሰው ሴቪንግ ይጨምራል ማለት ነው። ሰዎቹ ሴቭ ማድረግ ይጀምራሉ። ሲቀንስ የማበደር አቅም ኢንተረስት መጨመሩ አይቀርም። ስለዚህ ሴቭ ያደርጋሉ። ስለዚህ ኢንፍሌሽን ሰዎች በእጃቸው ያለው ገንዘብ እያጠረ ሲመጣ ኢንፍሌሽን ትቆጣጠራለህ ማለት ነው። Generally, a contractionary monetary policy can reduce inflationary pressures in an economy, producing above its potential GDP. This policy raises interest rates, discourages borrowing, and shifts the demand curve to 81, resulting in a new equilibrium at potential GDP level 700. Look, increase ላደረግን የቀደሙ expansionary monetary policy ተቃራኒ ነው እዚህ ጋር ያለው። ስለዚህ increase interest rate increase ያደርግ እንትን decrease ያደርጋል ማለት ነው። So when interest rate increases aggregate demand decrease ያደርጋል። ስለዚህ aggregate demand decrease ካደረገ ኢንፍሌሽን ታች መቆጣጠር ይቻላል ማለት ተቻለ ማለት ነው። ይቻላል ብቻ ሳይሆን ተቻለ። ስለዚህ ዋናው ዓላማ ይሄን መቆጣጠር። So this is the general point of the monetary policy ማለት ነው። Monetary policy should be a countercyclical, balancing economic downturns and upswings መሆን አለበት። ካውንተርሳይክሊኪንግ እንዲሁም ደግሞ ኢኮኖሚክን ባላንስ የሚያደርግ ዳውንተርን ሲሆንም አፕስዊንግም ሲሆንም እሱን የሚያስተካክል መሆን አለበት ሞኔታሪ ፖሊሲ። The National Bank should loosen it during recession and tighten it during inflation rates. ናሽናል ባንክ በሪሴሽን ጊዜ እንዲሁም ደግሞ በፒክ ጊዜ ይህን ሞኔታሪ ፖሊሲን ኢምፕሊመንት ሲያደርግ በደንብ መሆን አለበት ማለት ታይትን በሆነ መልኩ መሆን አለበት። However, overreaction can lead to inflation. Overreact ከተደረገ ግን ኢንፍሌሽን ራሱ ሊያስከስት ይችላል። ለምሳሌ በኤክስፓንሽናሪ ሞኔታሪ ፖሊሲ ጊዜ አንደኛው ምንድነው? ገንዘብ ወደ ገበያው መርጨት ነው። ስለዚህ ገበያ ወደ ገንዘብ ወደ ገበያ ስትርጭ ኮንትሮል የማታደርገው ከሆነ ኦቨር ሪያክት የምታደርገው ከሆነ ለኢንፍሌሽን ያጋለጣል እሱ ራሱ ማለት ነው። So if loses policy in this recession ያጋጥማሉ ወይም ደግሞ a tight policy reduces inflation ቀርቶ that is upswing እንዲያደርግ ነው የሚያደርግ ማለት ነው። The chain of effects connecting lows and tight monetary policy to output and price levels. So እነዚህ ኤፌክቶቹ monetary policy output እና price level ላይ የሚኖረውን ኢፌክት ታይት ማድረግ አለባቸው ማለት ነው። So generally expansionary monetary policy that is money supply increase ማድረግ ወይም ደግሞ interest rate decrease ማድረግ ነው ከግራፍ ላይ እንደምታዩት። ስለዚህ money supply increase እናደርግ ወይም ደግሞ ወደ ገበያው ገንዘብ ስንረጭ ወይም ደግሞ interest rate ወለድ ስንቀንስ ኢንቨስትመንት increase ያደርጋል፣ ኮንሰምፕሽንም increase ያደርጋል። So ሁለቱን ኢንክሪዝ ካደረገው that's price increase የሚያደርግበት እድል አለ። that's real GDP increase ያደርጋል ማለት ነው። በሌላ በኩል ግን contractionary monetary policy አፕላይ ስናደርግ that's money supply ገበያው ላይ የምንረጨው የገንዘብ መጠን ዲክሪዝ ማድረግ ነው ወይም ደግሞ ኢንተረስት ሬቱን ኢንክሪዝ በማድረግ በሰዎች እጅ ላይ ያለውን ገንዘብ ወደ ባንኮች መሰብሰብ ነው። ስለዚህ ይሄ ደግሞ አንደኛ ኢንቨስትመንቱን ዲክሪዝ ያደርጋል because ብድር ብዙም የለም። ሁለተኛ ኮንሰምፕሽን ዲክሪዝ ያደርጋል ምክንያቱም የተሻለ መቆጠብ ነው የሚፈልጉት። እንደዛ ከሆነ ፕራይስ ዲክሪዝ ያደርጋል because ዲማንድ ወርዷል። ሁለተኛ ደግሞ ጂዲፒ ዲክሪዝ ያደርጋል because ኢንቨስትመንት ወርዷል። ሰው በዋናነት ፓዝዌይስ ኦፍ ሞኔታሪ ፖሊሲ ማለት ይሄ ነው። The central bank can implement expansionary monetary policy አንደኛ by increasing money supply, lowering interest rates and stimulating borrowing for investment and consumption. Central Bank expansionary monetary policy implement የሚያደርገው አንደኛ ገንዘብ ሰፕላይ በማድረግ ነው፣ ሁለተኛ ኢንተረስት ሬቱን ዲክሪዝ በማድረግ ነው፣ ሶስተኛ stimulating borrowing for investment and consumption በማድረግ ነው። ነገር ግን contractionary monetary policy ኢምፕሊመንት የሚያደርገው
አንደኛው ማኒ ሰፕላይን ዲክሪዝ በማድረግ ሁለተኛ ኢንትረስት ሬቱን ሬዝ በማድረግ which discourages borrowing ማለት ነው and shift aggregate demand resulting in lower price and real GDP በማድረግ expansionary contractionary monetary policy implement በማድረግ የመኒ ፖሊሲ implementation ማስተላለቅ ይቻላል ማለት ነው። so ለዛሬው ይሄን ይመስላል። ሶስተኛውን ፓርት በቀጣይ ይዤ እመጣለሁ። እስከዛው ሰብስክራይብ በማድረግ እና ሼር በማድረግ ጠብቁ ዘንድ ጋብዛለሁ። Thank you